የተከበራችሁ በመላው አለም የምትገኙ የጊዮንቲዩ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰአቱ የመረረጥናቸውን ዜናዎች ከዚህ እንደሚከተለው አረእስቶቹን በማስቀደም እንጀምራለን በብፁዋን አባቶች የሚመራ የሰላም ልዑክ በሚቀጥለው ሳምንታት ወደ መቀሌ እንደሚጓዝ ተገለጸ 1444ኛው የኢድ አልፊጥር በዓል በመከበር ላይ ይገኛል የትዊተርን አዲስ አሰራር ተከትሎ የጠቅላይ ሚኒስትር አብይ አህመድን ጨምሮ የበርካታ ታዋቂ ሰዎች ማረጋገጫ ምልክት ተነሳ ራሱን የጋምቤላ ነጻነት ግንባር ጋነግ ብሎ የሚጠራው ቡድን የትጥቅ ትግሉን በመተው ሰላማዊ ትግል ለማድረግ ጋምቤላ ከተማ ገባ በወራይታ ዞን በተካሄደው ህዝበ ውሳኔ የምርጫ አዋጅ ጥሰት የፈጸሙ 93 ተጠርጣሪዎች በቁጥጥር ስር መዋላቸውን የህፍት ሚኒስቴር አስታወቀ አሁን ዜናዎቹን በዝርዝር እንመለከታለን አብራቸውን ቆዩ በብፁዋን አባቶች የሚመራ የሰላም ልዑክ በሚቀጥሉት ሳምንታት ወደ መቀሌ እንደሚጓዝ ተገለጸ በሰሜን ኢትዮጵያ ጦርነት ምክንያት በመንበረ ፓትሪያሪክ ጠቅላይ ጽፈት ቤት ስር በትግራይ በሚገኙ አህጉራ ስብከቶች መካከል የነበረው ግንኙነት መቋረጡ የሚታወስ ሲሆን በትግራይ ክልል የተፈጠረውን አንጻራዊ ሰላም ተከትሎ በቅዱስ ሲኖዶስ በኩል በትግራይ ክልል ለሚገኙ ብፁዋን አባቶች የግንኙነት ማስቀጣያ ደብዳቤዎች ሲጻፉ መቆየታቸው ይታወቃል በዛሬ ሁለት ለኢትዮጵያ ኦርቶዶክስ ተዋዶ ቴሌቪዥን ጣቢያ መግለጫ የሰጠው ልዑኩ የደብዳ ደብዳቤው ግንኙነት እንደ ታሰበው የተፈለገውን ውጤት ባለማምጣቱ ምክንያት ቅዱስ ሲኖዶስ ከብጽዋን አባቶች ከሊቃውንተ ቤተ ክርስቲያን ከታዋቂ ሰዎች ና ከምእመናን የተውጣጣ ኮሚቴ በቅዱስ ሲኖዶስ መሰየሙን አስታውቋል የኮሚቴው አላማ የሰላም መድረክ ማመቻቸት የምንቀራረብበትንና አንድ የምንሆንበትን መንገድ በጋራ ማፈላለግ እንደሆነም በመግለጫው ተገልጿል ልዑኩ በሚቀጥሉት ሳምንታት ወደ ትግራይ ክልል በመጓዝ በቅዱስ ሲኖዶስ የተሰጠውን ሀላፊነት የሚወጣ መሆኑን ሚያዚ 12 ቀን 2015 በተሰጠው መግለጫ

አንድ 1444 አራተኛው የኢድ አልፊጥር በዓል በመከበር ላይ ይገኛል በእስልምና እምነት ተከታዮች ዘንድ በታላቅ ድምቀት የሚከበረው የኢድ አልፊጥር በዓል በዛሬው ዕለት በኢድ ሶላት ና በተለያዩ ሃይማኖታዊ ስርዓቶች በመከበር ላይ ይገኛል በመላው ኢትዮጵያ የተለያዩ አካባቢዎችም የዘንድሮ 1444ኛው የኢድ አልፊጥር በዓል በተለያዩ ሃይማኖታዊ ስርዓቶች በደመቀ መልኩ እየተከበረ ይገኛል ከማለዳ አንስቶ በርካታ ቁጥር ያላቸው የእምነቱ ተከታዮች የኢድ ሶላት ስነስርዓት ወደሚከናወንባቸው ስፍራ ስፍራዎች በማቅናት በአሉን በሶላትና በተለያዩ ሃይማኖታዊ ስርአቶች ያክብረውታል በአሁኑ ሰዓትም በተለያዩ አካባቢዎች የተካሄደው የኢድ ሶላት ስነ ስርአት በመጠናቀቅ ላይ የሚገኝ ሲሆን ሙስሊሙ ማህበረሰብ ወደ ቤቱ በመመለስ በአሉን ከቤተሰብ ወዳጅ ና ጎረቤቱ ጋር በመሰባሰብ በድምቀት የሚያከብረው ይሆናል የትዊተርን አዲስ አሰራር ተከትሎ የጠቅላይ ሚኒስትር አብይ አህመድን ጨምሮ የበርካታ ታዋቂ ሰዎች የማረጋገጫ ምልክት ተነሳ ታዋቂው ቱጃር ኤሎን መስክ በ44 ቢሊዮን ዶላር ትዊተርን ከገዛ በኋላ በመተግበሪያው ላይ የመጡ ለውጦች በብዙዎች ዘንድ መነጋገሪያ ከሆኑ ሰንበት በት ብለዋል ከዚህም ውስጥ አንዱ ትዊተር ለታዋቂ ግለሰቦች የሚሰጠውን የማረጋገጫ መልእክት ወይም ትዊተር ቨሪፊኬሽን በክፍያ መጀመሩ ይጠቀሳል ለግለሰብ በወር 8 ዶላር ለድርጅት ደግሞ 1000 ዶላር ማስከፈል የጀመረው መተግበሪያው ከትናንት ጀምሮ ክፍያ አልፈጸሙ ያላቸውን አካውንቶች የማረጋገጫ ምልክታቸውን አንስቷል ከነዚህም ውስጥ የጠቅላይ ሚኒስትር አብይ አህመድን ሲጠቀስ የሌሎች በርካታ ታዋቂ ግለሰቦች ተሰጥቶት የነበረው ማረጋገጫ ምልክትም ተነስቷል በርካቶች ይህን ውሳኔ በተመሳሳይ ስም የሚከፈቱ የማረጋገጫ ምልክት የሚኖራቸው አካውንቶች እንዲኖሩ እድሉን ይከፍታል በሚል የተቃወሙት ቢሆንም ውሳኔው ግን ተግባራዊ መሆን ጀምሯል ይህም ሀሰተኛ መረጃን ያባብሳል ተብሎ ተሰግቷል በተለይም አሁን ላይ የማረጋገጫ ምልክቱን በቀላሉ ማግኘት መቻሉ ለጮር ወይም ስካመርስ በር በመክፈት በርካቶችን ሊጎዳ ይችላል ተብሏል የገጾችን ትክክለኛነት ለማሳየት የምንጠቀምበት ይህ የማረጋገጫ ምልክት ከዚህ በኋላ ለማረጋገጫነት ብዙም ጥቅም የሚኖሩ አይመስልም የገጹ ተከታይ ብዛት እንደ ማረጋገጫ መውሰድ ብንችል እንኳን እንደ ሀገራችን የሀሰተኛው ገጽ ተከታይ ቁጥር ትክክለኛ የሚበልጥበት ሁኔታ የገጹን ትክክለኛነት ለማረጋገጥ አደጋች ያድርገዋል የሚሉ በርካቶች ናቸው ራሱን የጋምቤላ ነጻነት ግንባር ጋነግ ብሎ የሚጠራው ቡድን የትጥቅ ትግሉን በመተው ሰላማዊ ትግል ለማድረግ ጋምቤላ ከተማ ገባ ራሱን የጋምቤላ ነጻነት ግንባር ጋነግ ብሎ የሚጠራው ቡድን ሊቀመንበር የትጥቅ ትግሉን በመተው ሰላማዊ የፖለቲካ ትግል ለማካሄድ 195 የቡድኑን አባላት በመያዝ ጋምቤላ ከተማ መግባቱን የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽፈት ቤት አስታውቋል የታጣቂ ቡድኑ አባላት ወደ ክልሉ የተመለሱት ከጋምቤላ ክልል መንግስት ጋር በደቡብ ሱዳን ጁባ ና በአዲስ አበባ ከተማ ባደረጉት የሰላም ውይ ውይይት መሰረት ነው ተብሏል የክልሉ ርዕሰ መስተዳደር አቶ ኡሞድ ኡጁሉ እንዳሉት ታጣቂ ቡድኑ በደቡብ ሱዳን ጁባ በሚገኘው የኢትዮጵያ ኤምባሲ በኩል ያቀረበውን የሰላም ጥሪ ተከትሎ የክልሉ አመራሮችና የመከላከያ ሰራዊት የጦር መኮንኖችን ያካተተ የልኡካን ቡድን ባለፈው የካቲት ላይ ወደ ስፍራው ማቅናቱንም ተናግረዋል በደቡብ ሱዳን ጁባ እንዲሁም በአዲስ አበባ ከተማ በተደረገው የጋራ ውይይት ታጣቂ ቡድኑ በሰላም ወደ አገር ውስጥ ለመግባት ስምምነት ላይ መድረሱን አስረድተዋል በስምምነቱ መሰረት የቡድኑ አባላት ትጥቃቸውን በሰላማዊ መንገድ ለክል ክልሉ መንግስት ማስረከባቸውን ገልጸው ለታጣቂ ቡድኖቹ በተለያዩ ርዕሰ ጉዳዮች ላይ የታድሶ ስልጠና እንደሚሰጥ አስታውቀዋል የታድሶ ስልጠናው ወደ ሰላማዊ የልማት እንቅስቃሴ ለመግባት እንደሚያግዝ የገለጹት ርዕሰ መስተዳድሩ ቡድኑ ስልጠናውን ወስዶ ሲያጠናቅቅ በተለያዩ የስራ ዘርፎች እንደሚሰማራ የክልሉ መንግስት ትኩረት ሰጥቶ እንደሚሰራ ጠቁመዋል የጋምቤላ ነጻነት ግንባር ጋነግ ሊቀመንበር አቶ ጋትሎ አክልቡም በበኩላቸው 195 የሚሆኑ የቡድኑ አባላት በሰላማዊ መንገድ ለመታገል ጋምቤላ መግባታቸውን አስረድተዋል የስቅትግል አ ዋጭ መታገያ ስልት ባለመሆኑ ሰላማዊ ፖለቲካ ትግል ለማድረግ የጋራ ውሳኔ ላይ መድረሳቸውንም ተናግረዋል በመሆኑም ቡድኑ የያዘውን የቡድንና የነፍስ ወከፍት ጥቅ ለመግስት ማስረከባቸውን ገልጸው በቀጣይ ቡድኑ አባላት የሚሰጠውን የታድሶ ስልጠና ለመውሰድ ካምፕ መግባታቸውን አስረድተዋል በደቡብ ሱዳን የኢትዮጵያ ኤምባሲ ወታደራዊ አታሽ የጽፈት ቤት ኃላፊ ብርጋዴር ጀኔራል ዳዊት ወልደ ሰንበት በዚሁ ጊዜ እንዳሉት ቡድኑ በሰላማዊ መንገድ ለመታገል ወደ ጋምቤላ ከተማ መግባቱን ተናግረዋል በሀገሪቱ ህገ መንግስት ስልጣን መያዝ የሚቻለው በምርጫ ብቻ እንደሆነ የጠቆሙት ብርጋዴር ጀኔራሉ ቡድኑ ትጥቅ ትግሉን በመተው ለሰላማዊ ትግል መዘጋጀቱ ለሰላም ያለውን ቁርጠኝነት የሚያሳይ ነው ብለዋል በወላይታ ዞን በተካሄደው ህዝበ ውሳኔ የምርጫ አዋጅ ጥሰት የፈጸሙ 93 ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ በደቡብ ክልል ስድስት ዞኖች ና አምስት ልዩ ወረዳዎች በተካሄደው ህዝበ ውሳኔ በወላይታ ዞን የምርጫ አዋጅ ጥሰት የፈጸሙ 93 ተጠርጣሪዎች በቁጥጥር ስር መዋላቸውን የፍትህ ሚኒስቴር ገልጿል የፍትህ ሚኒስቴር ትናንት በሰጠው መግለጫ በዞኑ የምርጫ አዋጅ ጥሰት የፈጸሙ ዘጠናሶስት ተጠርጣሪዎች በቁጥጥር ስር መዋላቸውን አስታውቋል የፍትህ ሚኒስቴር ዴታ ፍቃዱ ጸጋ ና በፌዴራል ፖሊስ ወንጀል ምርመራ ቢ ቢሮ የወንጀል ምርመራ ኦፕሬሽን መምሪያ ኃላፊ ሙሊሳ አብዲሳ በጋራ በሰጡት መግለጫ በወላይታ ዞን የተፈጸመውን የምርጫ አዋጅ ጥሰት የተደረገውን የምርመራ ውጤት ይፋ አድርገዋል ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመራር ጥንዳችሁ ዜናዎች እነኝን ይመስሉ ነበር ስለተከታተላችሁን አመሰገን ሰላም በያላችሁበት